በአፍሪካ የመጀመሪያ የሆነው የተግባር ሳተላይት ትምህርት ቤት በፊንፊኔ ተከፈተ። የፊንፊኔ ኢንተርናሽናል ስፔስ ኤጁኬሽን በሁለት የኦሮሞ ወጣቶች ነው የተመሰረተው። ኦቦሊሳ ኦዱላ አዱላ ተጨማሪ አለው። ወጣት ሳሙኤል መርጋና ኤልያስ ይርዳው ከዚህ ቀደም የህብረተሰቡን ችግር ሊፈቱ የሚችሉ የቴክኖሎጂ ውጤቶችን አበርክተዋል። ናሳ በኢትዮጵያ ባዘጋጀው ዓለም አቀፍ ውድድር ላይም አፍሪካን በመወከል ተሳትፈዋል። ከናኖቲ ሳይንስ ቴክኖሎጂ ደርገጎ ተበከው የደርጎማ ቱሬ በክልል አቀፍ ደረጃ የወጣቶች የሳይንስና ቴክኖሎጂ ውድድር ላይ ተወዳድሬ ያለሁ። በተጨማሪም የህብረተሰቡን ችግር ሊያቃልሉ የሚችሉ ማሽኖችን በመፍጠር በፈጠራ ውድድሩ ላይ አሳይቻለሁ። በአይነቱ በአፍሪካ የመጀመሪያ የሆነው ሳተላይት ተኮር የሳይንስና ቴክኖሎጂ የትምህርት ና የምርምር ማዕከል ፊንፊኔ ኢንተርናሽናል ስፔስ ኤዱኬሽን በሚል መጠሪያ ተከፍቷል። በዛ ውድድር ላይ ያው የተካሄደችው እኛ ትምህርት ቤታችንን ወክለን ፊንፊኔ ኢንተርናሽናል ስፔስ ኤዱኬሽን እና ሪፍት ቫሊ ዩኒቨርሲቲ አንድ ላይ ወክለን ሄድ ነው ማለት ነው። ሄደን እንዲያ እንዲተዳደር ነው። ያው እዛ ውድድር ላይ ብዙ ቻሌንጅ ነበረው። በጣም አሪፍ ውድድርም ነበረ። ያው ውድድሩ የሚያካሄደው ከናሳ ሂውማን ኤክስፕሎሬሽን ሮቨር ቻሌንጅ ይባላል። ለመጀመሪያ ጊዜ ናሳ የሚያዘጋጀው ውድድር አለ ማለት ነው። ይሄ ውድድር ምንድን ነው? ማርስ ላይ ያለችው ሮቦት ያቺኛው ሮቦት ምንድን ነው የምታደርገው? ኢንፎርሜሽን ሰብስባ ወደ እርዝ ነው የምትልከው ማለት ነው። እኛ ደግሞ የሰራ ነው ማሽን ፕሮቶታይፕ ነው እና ምንድን ነው የሚያደርገው? መካኒካል ነው፣ ሁለት ሰው ድራይቭ የሚያደርገው ነው። ይሄ ሙንበጊ ይባላል ማለት ነው። ያ ሙንበጊ የተባለበት ምክንያት ማርስ ላይ 2023 ላይ ላውንች የሚደረግ ማሽን ነው ማለት ነው። ያው መካኒካል ነው የሰራ ነው። በዛ ወይ ነበር ይህን ቻንስ ያገኘ ነው ማለት ነው። የኦሮሚያ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር ዶክተር ታሲስ አካባ የተቋሙ መከፈት አገሪቱ የነበራትን የቀድሞ ታላቅነት ወደ ስፍራው የሚመልስ መሰረት ይጥላልን ብለዋል። አካ ሰባትስ አካብያትስ እንደ ክልልም ሆነ እንደ ሀገር ጠንክሮ ከመስራት ውጪ ሌላ አማራጭ የለንም። በዚህ ውስጥም እኚህ ልጆች እንዲህ አይነት ጥንካሬና ማያ ይዘው ከወገኖቻችን ጎን እንቆማለን ብለው መምጣታቸው እጅግ በጣም የሚያስደስት ነገር ነው። የሳተላይት ቴክኖሎጂ ለሚዲያ፣ አየር ትንበያ እንዲሁም ግብርና ዘርፎች ትልቅ ሚና እንዳለው አክለውም ተናግረዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አማካሪ የሆኑት ፕሮፌሰር ፈይሳ ዳባ የተጣለው መሰረት በቅርብ ጊዜ ውስጥ አገሪቱን ከሳተላይት ኪራይ ነጻ ያወጣል ይላሉ። ከዘርፉ በአንድ ዓመት ብቻ እስከ 150 ቢሊዮን ብር ይገኛል ተብሎ ይገምታል። ይህ ደግሞ ከፍተኛ ጠቀሜታ አለው። የኦሮሚያ ሳይንስና ቴክኖሎጂ ማህበር ፕሬዚዳንት ዶክተር ግርማ ገብረሰንበት የሳይንስና ቴክኖሎጂ መዝገበ ቃላትን በአፋን ኦሮሞ እያዘጋጁ እንዳሉ ገልጸው የሳይንስና ቴክኖሎጂ ማዕከላትን ለመክፈትም መዘጋጀታቸውን ጠቁመዋል። ከሳሙኤል ምርጋና ኤልያስ ይርዳው ጋር በመሆንም ሌሎች ወጣቶች በአባገዳና የአገሪቱን ሰንደቅ ዓላማ ቀለማት የያዘ የሮኬት ናሙና ለእይታ አቅርበዋል። በጠፈር ምርምር ውስጥ የሚረዱ ቁሳቁሶችም ተመርቀዋል። ወጣቶቹም አሁን ያሏቸውን ፈጠራዎች በማሻሻልና በማጠናከር ናሳ በሚያዘጋጀው ናሳ ሮቨር ቻሌንጅ በተሰኘ ውድድር ላይ አፍሪካን በመወከል ይቀርባሉ። በፊንፊኔ የኦሮሞ ባህል ማዕከል በተዘጋጀው ኮንፈረንስ የትምህርት ማዕከሉን ለመደገፍ ከ45 ሺህ ብር በላይ ድጋፍ ተደርጓል።